እሺ አድማጮቻችን አሁን እንደምታዩት ይሄኛው የቶን ሀብ አፕሊኬሽን ነው። እዚህ ጋር ዋሌቶች ከላይ እንደምታየው ዋሌት ፋይቭ ላይ ነን። አዲስ ዋሌት መፍጠር ከፈለግን እላዩ ላይ ዋሌት የሚለውን በመጫን አድ ዋሌት የሚለውን አድ ዋሌት የሚላለ ከስር እሱን ተጭነን አዲስ መፍጠር እንችላለን ማለት ነው። አሁን የሴኪሪቲ የሚለው ውስጥ ሴቲንግ አለ ከጎን ሞር የሚል እሱን ከነካም በኋላ ሴኪሪቲ ውስጥ ገባን። ከሴኪሪቲ በኋላ ባካፕ ኪ እናገኛለን። ከዛ ባካፕ ኪውን ስንጠይቀው ያው ለሴኪሪቲ እንዲሆን ፓስኮድ ይጠይቀናል። ፓስፖርት ይጠይቀናል። እሱን እናልፍና ባካፕ ኪዎቹን እናገኛለን። ከዛ እሱ የሰጠንን ባካፕ ኪዎች እንዳለ ኮፒ ፔስትን ኮፒ እናደርገዋለን ማለት ነው። ኮፒ አድርገን እናስቀምጠዋለን። ይሄ የባካፕ ኪ መጥፋት ስለሌለበት በተቻለን መጠን በጣም ሴኪርድ ነው። ሊገኝ ብዙ ሰው ሊያገኙ በማይችልበት ቦታ ላይ ብናስቀምጠው ጥሩ ነው። ከተቻለም ደግሞ ወረቀት ላይ ጽፈን ብናስቀምጠው ደግሞ ይመረጣል። በነገራችን ላይ አድማጮቻችን ልክ አሁን ስለ ሴኪሪቲ እያወራሁ ነበረ። ልክ ባካፕ ኪዎቹ ሌላ ሰው በማያገኝበት ቦታ በጣም ሴኪርድ በሆነ ወይ ነው ማስቀመጥ ያለብን ብለናል። ልክ አሁን ስክሪን ሼሩም እየተቆራረጠ ያለው በጣም ስለ የሚቆራረጠው ከሴኪሪቲ ጋር በተያያዘ ችግር ነው ማለት ነው። እና ይኸውና ድጋሚ ባካፕ ኪዎችን ኮፒ እናደርጋለን። ከዛ በመቀጠል ቶን ኪፐር የሚባል ደግሞ ሌላ አፕሊኬሽን አለ። እሱን እናወርዳለን። ዘን እሱ ውስጥ እንገባለን ማለት ነው። ከዛ በመቀጠል ደግሞ ሴቲንግ አለ ከጎን። ከዛ ሴቲንጉን አልፈን ወደ ታች ስንሄድ ቶን ኪፐር የምትል ሎጎ አለች። እሷን ሎጎ 7 ጊዜ እንጫናታለን። እዛ ልክሱን ስንጫን ወደ ዴቭ ሜኑ የሚባላለ ወደ ዴቨሎፐር ሜኑ ይባላለ ወይም ዴቭ ሜኑ የሚላለ እሱ ውስጥ እንገባለን። ከዛ ዴቭ ሞድን እናበራለን ማለት ነው። ይሄም ደግሞ ምንድን ነው? ቅድም እንዳልኩት ለቴስት ኔት የሚለውን ለማብራት ነው። ከዛ በመቀጠል ወደኋላ ወደ ሆም እንመለስና ከላይ